329 ውድድሮችን ለ16 ቀናት ያስተናገደው የ2024ቱ የፓሪስ ኦሎምፒክ በትላንትናው ዕለት ፍጻሜውን አግኝቷል። እነዚህና ሌሎች የሀገር ውስጥ መረጃዎችን ደግሞ ከባልደረባ የኪዳኔ ማርያም ብርሃን የምንከታተል ይሆናል። ኪዴ፣ እንደምንዋልክ። እንደምንዋል ሰብለ። እንዴት ነበር ትላንት ተጠናቋል? እንግዲህ ኢትዮጵያውያን በአትሌቲክስ እንደምታወቃችን በብዙ ኢትዮጵያውያን ዘንድ ቅሬታን ያስተናገደ ይመስለኛል፣ እኔን ጨምሮ። እንዴት ነው አንተ ጋር ስሜቱ እንዴት ነበር? አዎ፣ የኢትዮጵያን ሕዝብ ያው ያስከፋ ውጤት ነው ማለት ይቻላል። በተለይ በኦሎምፒክ ታሪክ ላይ የኢትዮጵያ በርካታ ሜዳሊያዎችን በረጅም ርቀት አስመዘግባለች። ዘንድሮ የተመዘገበ ውጤት ግን በተቃራኒው ከአለፉት ጊዜያት ያነሰ ሆኖ ተመልክተናል። ይህም ደግሞ ከወደፊት ብዙ ኢትዮጵያ በአትሌቲክሱ ዘርፍ መስራት እንዳለባት የሚያመላክት ውጤቱን አልፏል። መልካም እንግዲህ መልካም ቆይታ ይሆንልህ። አመሰግናለሁ። ተመልካቾች እንደምን ዋላችሁ? ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። ከዜናችን ከኦሎምፒክ ዜና በፊት የከፍተኛ ሊግ የተመለከተን ዜናን አስቀድማለሁ። አብራችሁን ቆዩ። የኢትዮጵያ ከፍተኛ ሊግ ክለቦች የ2017 የውድድር ዘመን ምዝገባ ከሐምሌ 15 ጀምሮ ሲከናወን ቆይቶ ትናንት ተጠናቋል። የኢትዮጵያ ኳስ ፌዴሬሽን የክለብ ላይሴንሲንግ ዲፓርትመንት ምዝገባ ያከናወኑ ክለቦችንም አሳውቋል። ንብ አዲስ አበባ ከተማ፣ ሀላባ ከተማ፣ ስልጤ ወራቤ፣ ነገሌ አርሲ፣ ደሴ ከተማ፣ ደብረ ብርሃን ከተማ፣ ኦሜድላ፣ ቦዲቲ ከተማ፣ ሸገር ከተማ፣ የካ ክፍለ ከተማ፣ ሱሉልታ ክፍለ ከተማ፣ ሻሸመኔ ከተማ፣ ሱልዶ አድዋ፣ አክሱም ከተማና ደደቢት ምዝገባ አከናውነዋል ተብሏል። ምዝገባ ያላከናወኑት በሌላ በኩል ደግሞ ነቀምቴ ከተማ፣ ኦሮሚያ ፖሊስ፣ ቤንች ማሽ ቡና፣ ወልዲያ ከተማ፣ ጋሞ ጭንቻ፣ ዱራሜ ከተማ፣ አዲስ አበባ ዩኒቨርሲቲ፣ አምቦ ከተማ፣ ሀምበርቾ እንዲሁም ሞጣ ከተማ እንዲሁም እንጅባራ ከተማ መሆናቸውንም አሳውቀዋል። ምዝገባ ያላጠናቀቁ ክለቦች በመጀመሪያ የገንዘብ ቅጣት እስከ ነሐሴ 10፣ በመቀጠል በሁለተኛ የገንዘብ ቅጣት ደግሞ እስከ ነሐሴ 17 ድረስ መመዝገብ ይችላሉ ተብሏል። በመደበኛው ሆነም በቅጣት ምዝገባ ማከናወን የማይችሉ ክለቦች የ2017 ውድድር አካል አይሆንም ተብሏል። የተጫዋቾች የዝውውር ጊዜ ላይ ክለቦች ዝውውር ማከናወን የሚችሉት ምዝገባ አጠናቀው የክለብ ላይሴንሲንግ ፍቃድ ሲያገኙ ብቻ ነውም ተብሏል።